graduate year of 93 በፈረንጆች እና ናዝሬት ስኩል ምን አይነት ሜሞሪ ጥሎብሽ አልፏል የሚለውን ትንሽ ለማየት ብዙ ጊዜ ትዝ የሚለኝ ነገሮች ምንድናቸው? ምሳችንን በመቅሰስ ሰዓት እንበላና በምሳ ሰዓት ምሳ ያልቅብናል። እና ደግሞ ምሳ ስንበላ አንድ ሰው የራሱ ምሳ አልነበረ የሚበላው፣ ሁላችንም አንድ ሼር እያደረግን ነበር የምንበላው። እና ከዛ ማን ነው ጥሩ ምሳ ያመጣው የማን ምሳ አላለቀም እያልን ግቢውን እየዞርን የምንበላው ትዝ ይለኛል፣ ከሰው ከሌሎች ልጆች እየተሻማን። ሌላው ደግሞ በረፍት ሰዓት ግቢውን ወክ እናደርግ ነበረ። እና ወክ ስናደርግ ምንድነው የምናደርገው? አንድ ግማሾቻችን ከፊት ግማሾቻችን ወደ ኋላ ነበር የምንሄደው። እና አይዞርብንም፣ በቃ አሁን ሳስበው ይገርመኛል። እና ግቢውን በሙሉ እንደዚህ እያልን እያወራን ግማሽ ወደ ኋላ የነበረው ወደፊት ያለው ወደ ኋላ እየመጣ እንዲህ ግቢውን ዞር ነበር። ትልቁ ማስታውሰው ነገር ይሄ ነው። እና ከምግብ ይሄ ሼር ማድረግ ሁላችንም ከመብላት ይሄ የእህትና አማቾች ፍቅር ከዛ የመጣ ይመስለኛል እኔ ሳስበው። ምክንያቱም አሁንም ድረስ ሁላችንም እንገናኛለን። እህቶቼ ናቸው፣ ጓደኞቼ ናቸው። እና ከትምህርት በኋላ አላቆመም የኛ ግንኙነት። በዓለም ላይ ሁሌ እኔ ናዝሬት ስኩል ተማሪ ሲባል እንተዋወቃለን፣ እንደጋገፋለን። ይሄ መደጋገፍ የእህትማማች ስሜት አሁንም ያለ ነገር ነው። እና እነዚህም ሜሞሪዎች ነው ይዤ በህይወት የምጓዘው ከናዝሬት ስኩል።